ትውልድ ትውልድን መተካት ነው። ይሄ ትዳር ደግሞ ሰዎች እርስ በርስ የሚተካኩበት አላፊ ስለሆነ የሰው ልጅ በመድር ላይ ህይወት የሚቀጥልበት ብቻኛ መንገድ አላህ የፈቀደልን ይሄ የትዳር መንገድ ነው። ከዚህ ውጪ መተካካትን ወይም ደግሞ መራባትን መዋለድን ክልክል አድርጓል ሸሪዓዊ ባልሆነ መንገድ። ስለሆነም ይሄንን ትዳር በሸሪዓችን ህግና ስርዓት ደንቦችንም አበጅቶለታል አላህ Subhanahu Wa Ta'ala። በዛ ትዳር ውስጥ ሰዎች በሚገቡበት ጊዜ የባል ሐቅ የሚስት ሐቅ የልጆች ሐቅ የሚባል ነገር አስቀምጧል። የአላህ ሐቅ በዚህ ትዳር ውስጥ እነዚህን ሐቆች የባል የሚስት የልጅ በመጠበቅ ዙሪያ ላይ ጥረት ስናረግ ደግሞ ከአላህ Subhanahu Wa Ta'ala ምንዳ የምናገኝበት ነው። ስለዚህ ትዳር የአላህ Subhanahu Wa Ta'ala ውዴታ ማግኛ አንዱ ኢንስቲትዩሽን ወይም ተቋም ነው ማለት ነው። ሲጀመርም ኮንትራቱ ላይፍ ታይም ነው ማለትም እስከ እድሜ ልክ አንድ ላይ ለመኖር ነው ኮንትራቱ የሚደረገው። በሸሪዓችን ለአንድ አመት ለሁለት አመት ለአስር አመት ለሀያ አመት ለሰላሳ አመት ብሎ ትዳር መፈራረም አይቻልም። ኒካህ በሚደረግበት ጊዜ ጋብቻ በሚደረግበት ጊዜ ታዳ ላይፍ ታይም እድሜ ልክ አንድ ላይ ለመኖር ነው ኒካህ የሚደረገው። ያንን ማስቀጠል በማይቻልበት ጊዜ ደግሞ መለያየትን አስቀምጧል በሸሪዓችን ውስጥ። ይሄንን አልከለከለም። ነገር ግን ሲጀመር መነሻው በጊዜ ተገድቦ ኒካህ ማድረግ አይቻልም። በጊዜ ተገድቦ የተደረገ ኒካህ 100 አመት እንኳን ተብሎ ቢጻፍ ያ ኒካህ ባጢል ነው፣ የተበላሸ በእስልምና ዕውቅና የሌለው ውል ነው። ስለዚህ ስንገባበት ራሱ ህይወታችንን ሙሉ በዛ የምንቀጥል ቁርጠኝነትን አሳይተን ነው የምንገባው። አላህም Subhanahu Wa Ta'ala በዛ መሰረት ነው የሚባርክልን። ይሄ ትዳር ታዳ ወንድና ሴቶች ናቸው የሚጋቡት። ሁለት ተቃራኒ ጾታ መሐከል ነው ትዳር የሚደረገው በእስልምና። በተመሳሳይ ጾታ መሐከል ትዳር ማድረግ በእስልምና የተከለከለ ነው። ከአላህ Subhanahu Wa Ta'ala ከፈለገው አላማ ውጪ ነው የሚያደርገው። መተካካት የሚባለውን አንዱን አላማ መሰረት ባለማድረጉ ማለት ነው። ስለዚህ በወንድና በሴት መሐከል ነው ትዳር የሚደረገው። እንደዚሁም ማንን ማግባት እንደማንችልም ደግሞ አስቀምጧል ሸሪዓችን። እነዚህ በእናንተ ላይ ርሞች ናቸው ማግባት አትችሉም ብለው የተቀመጡ የሴት አይነቶች አሉ። እናት፣ እህት፣ አክስት፣ የልጅ ሚስት፣ የሚስት እናት እና የመሳሰሉት ልናገባቸው የማንችላቸው ሴቶች ልናገባቸው የምንችላቸው። እንደዚሁም በሴቱም በኩል ልታገባ የምትችለው የወንድ አይነት ልታገባው የማትችለው በዝርዝር ተቀምጧል። ማግባት ስንፈልግ ደግሞ ሰው የራሱን መስፈርት ማስቀመጥ ይችላል። ምክንያቱም የሚፈልገው የራሱ ዝንባሌ አለ። ወንድ ልጅ እኔ ሚስቴ እንድትሆን የምፈልገው አፍንጫዋ ሰልካካ የሆነ ወይም ሌላው እኔ አፍንጫዋ ጎራዳ የሆነ ነው የምፈልገው ይላል። የሰው ልጅ ፍላጎት ይለያያል።
ላንዱ ውበት የሆነው ለሌላው ውበት ላይሆን ይችላል። አንዳንዱ ጸጉር ያላት ይላል፣ ሌላው እኔ ጸጉር ባይኖራትም ችግር የለብኝም ይላል። እኔ የምፈልገው ቁመት ነው፣ ቁመቷ ለግለግ ያለ ረዘም ያለች ነው የምፈልገው ይላል። ሌላው ደግሞ እኔ ረጅም ሴት አልፈልግም፣ እኔ ሴት ከኔ በታች አጠር ያለች ስትሆንልኝ ነው የሚመቼ። ይሄ የግል ፍላጎት ነው። ማንንም አንተ ይሄንን አርግ፣ ይችኛውን ውደድ፣ በዚህ አይነት ሁኔታ ውድ ፍቅርህ ሊኖር ይገባል የሚል ማንም ሸሪዓው አላስቀመጠልህም። ይሄንን ይሄ የሰውየው የግል ፍላጎት ነው። እንዳው ለማግባት የምትፈልጓትን ሴት እዩዋት ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ማየት ለትዳራችሁ ቅጣይ ወይም ዘላቂነት እንዲኖረው ወሳኝነት አለውና ሳይተያዩ ማጋባትን ሸሪዓ አይፈቅድም፣ አይገፋፋም። ስለዚህ የምናገባትን ሴት ማየትና እኛን ትመቸናለች አትመቸንም፣ በሚስትም እንደዛው ያንን ማድረግ አለባቸው። ይሄ ቀጣይነት እንዲኖሩ ሸሪዓው ያስቀምጠልን ነው። ነገር ግን ሁሉም በወንዱ በሴቱም በኩል ሊያየው የሚገባ ያንተ መስፈርት እንደተጠበቀ ሆኖ ያንቺ መስፈርት እንደተጠበቀ ሆኖ ቅድሚያ ሊሰጠው የሚገባ መስፈርት ግን አስቀምጦልናል። ሁሉም ሰው ወንዱም ሴቱም ያንን መስፈርት መዝለል የሌለበት ትዳር መመስረት በምንፈልግበት ጊዜ ቱንካሑል መርአቱ ሊአርባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትን ሴት አንድ ሰው ለአራት ነገር ሊያገባት ይችላል። ሊማሊሃ ንብረት አላት ብሎ፣ ወሊ ሐሰቢሃ ጥሩ ዘር ነች ብሎ፣ ወሊ ጀማሊሃ ለመልኳ ብሎ፣ መልከ መልካም ነች ብሎ፣ ያው መልክ አንጻራዊ ነው ብለናል። ወሊ ዲኒሃ ለእምነቷ፣ በእምነቷ ጠንካራ ነች ብሎ። ፈዝፈር ቢዛት ዲን ታዲያ ቅድሚያ ስጣሉ ነቢዩ ዓለይሂ ሰላቱ ወሰላም የእምነት ባለቤት የሆነችዋን ተሪበት የዳክ ያንን ቅድሚያ ሳሰት ቀርተህ ለሌሎቹ መስፈርቶቹ ቅድሚያ ሰጥተህ ያገባህ እንደሆነ እጅህ አፈር ትፈሳሉ። አፈር ኪሳራ ነው። ምንድን ነው? አትሸጠው፣ አትለውጠው፣ ምንም አይጠቅምህም። ስለዚህ ሚስትን ማግባት ስንፈልግ እምነቷን ጠንካራ መሆኗን በእምነቷ ላይ ምክንያቱም የምንመሰርተው ተቋም አለ። እንደዚሁም ኢዛ ጃአኩም መን ተርዶውነ ዲነሁ ወኹሉቀሁ ፈዘውጁሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ እምነቱንና ባህሪውን ምግባሩን የምትወዱት ሰው መጥቶ የጠየቃችሁ እንደሆነ ሴታችሁን ስጡት፣ ዳሩት። ስለዚህ መስፈርት አድርገው የመጀመሪያ መስፈርት አድርገው ያስቀመጡት በወንዱም በኩል እምነቱን ነው፣ ምግባሩ ነው፣ ጥሩ ምግባር አለው ወይ ነው። እነዚህ ሁለቱ ነገሮች የምንወድለት እምነት የምንወድለት ምግባር ካለው ሌሎች ነገሮች ሰከንደሪ ናቸው፣ በሁለተኛ ደረጃ የሚታዩ ናቸው። ይሄ ግን መታለፍ የሌለበት ቅድመ ሁኔታ ነው ትዳር ውስጥ ስንገባ። ስለዚህ በዚህ በወንዱም በኩል እምነት ወሳኝ ነው፣ በሴቲቷም በኩል እምነት ወሳኝ ነው። እነዚህ ሁለቱ በሚጋቡበት ጊዜ ኢንስቲትዩሽን ሊገነቡ ነው። አላህ ሱብሓነሁ ወተዓላ በምድር ላይ ተተኪን ሲያደርግ አንዱ ሌላውን እንዲተካም ነው። ስለዚህ እዚህ ውስጥ ዘር ልናመጣ ነው። የሰውን ልጅ ትዳር የሚያመርተው ሽንኩርት ወይም ቲማቲም አይደለም፣ የሰው ልጅ ነው የሚያመርተው። በትዳር ውስጥ የሚመረቱት የሰው ልጆች ናቸው። ትዳር የአንድ ማህበረሰብ አንድ ቡሉኬት ነው። ያ ቡሉኬት ጠንካራ ካልሆነ የተበላሸ ከሆነ ግንቡን ያሳሳዋል፣ ያበላሻል።
እነዚህ ብሉኬቶች ትዳር የሚባሉት በማህበረሰብ ውስጥ እንደ አንድ ብሉኬት የሆኑት አብዛኛው የተበላሸ ከሆነ ማህበረሰቡ የተበላሸ ይሆናል። የሚያመርታቸው ደግሞ አውትፑቶች እነዚህ ልጆቹም እንደዛው የተበላሹ ይሆናሉ። በማህበረሰቡ ውስጥ ፓምፕ የምናረገው የምንለቀው የምናስገባው የሰው ልጅ ነው። ማህበረሰብ ነገ ሀገር የሚረከቡ ልጆችን ነው። ስለዚህ መሰረቱ ጠንካራ የሆነ ቤት ላይ ነው የምገነባው ትዳር። ትልቁ መሰረት ደግሞ እምነት ነው። ሰዎች ሲለያዩ ሲጨቃጨቁ ወደዚህ ይመለሳሉ። አላህን ፍራ አላህን ፍሪ ወደ መባባል ይመጣል። ያ ይይዛቸዋል። አላህን ፍራ ሲባል የሚቆም አላህን ፍሪ ስትባል የምትቆሚ ልጆቹንም በአላህ ፍራቻና በአላህ ውዴታ ላይ የሚያሳድጉ ማህበረሰብ ቤተሰብ ነው የሚመሰረተው። ልጅነቶች በትዳር ውስጥ ያሉና መኖርም ያለባቸው ናቸው። ለምን ኖሩ አይባልም። ለምን ኖሩ የሚል ሰው ሞኝ ነው፣ አላዋቂ ነው። በትዳር ውስጥ ልጅነት አለ፣ ሊኖርም ይገባል። ግን እንዴት ነው ያንን ልዩነት አስተናግደን የምንሄደው በሚለው ጉዳይ ላይ ነው። ስለዚህ ሲገባ በትዳር ውስጥ ሁለቱም ወገን ሊያየው የሚገባው መስፈርት ምንድነው? እምነት ነው ብለናል። ስለዚህ ትዳርም ውስጥ ስንገባ ይሄንን እምነት ማጠናከር ትልቁ ስራ ነው ሆን ያለበት። አንዱ በእምነት ደካማ ሲሆን ሌላውን ሊያጠናክረው ይገባል። ምክንያቱም ይሄ መሰረት ነው። አንድ ቤት መሰረት ከታች የተሰራበት ጎርፍ መጥቶ ከስር ውሃ ቢቦረብረው መሰረቱን እየሸረሸረ አፈሩን እየወሰደ ሲሄድ፣ ድንጋይ እየፈነቀለ ሲሄድ ምንም ችግር የለም። ቤታችን ጠንካራ ነው ብለህ ቁጭ ካልክ ከስሩ ፈንግሎልህ ይጥልልሃል። ስለዚህ መሰረቱ በአንድ ትዳር ውስጥ እምነት ነውና እምነት ሲጀመር መስፈርት እንደሆነ ሁሉ በትዳርም ውስጥ ያንን እምነት ይዞ ማስቀጠል ደግሞ ሌላው ፈተና ነው። ምክንያቱም እዛ ነው የሚመለሰው። የሁሉነቶች ሁላ መጨረሻ መመለሻ ወደ እምነቱ ነው። ወኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል አሉ ነቢዩ ዓለይሂ ሰላቱ ሰላም። በሆነ ጉዳይ ላይ ብትለያዩ ወደ አላህና ወደ አላህ መልእክተኛ መልሱት። ወደ አላህ ብሎ ማለት ቁርአን ነው። ወደ አላህ መልእክተኛ ብሎ ማለት ምንድን ነው? የነቢዩ ዓለይሂ ሰላቱ ሰላም ሱና ነው። በፍላጎታችን አይደለም ችግሮችን የምንፈታቸው፣ አላህ በፈለገልን መሰረት ነው። ያንን ስናረግ ደግሞ የሌላኛውን ወገን ለማስደሰት ወይም ለማስከፋት ብሎ ሳይሆን በምናረጋቸው ጉዳዮች የአላህን ውዴታ የምንከጅል። ልክ መስጊድ መተን የምንሰግደው የአላህን ውዴታ ለማግኘት ነው ብለን እንደምንለው፣ ጾም ጾመን የአላህን ውዴታ እንደምንከጅልበት አልሐምዱሊላህ። እንደዚሁም ሰደቃ ተሰድቀን የአላህን ውዴታ እንደምንከጅለው፣ ሐጅ አድርገን የአላህን ውዴታ እንደምንከጅለው በትዳር ውስጥ የምናረጋቸውን ጥረቶች ማንኛውንም የአላህን ውዴታ ልንከጅልበት ይገባል። ሚስትህን የምታጎርሳት ጉርሻ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለአንተ እንደ ሰደቃ ይቆጠርልሃል፣ እንደ ሰደቃ። ስለዚህ ሁሉ ነገሩ በትዳር ውስጥ የምታደርገው ጥረት ያንን ትዳር ወደ ተሻለ ደረጃ ለማምጣት እነዛን ልጆች ጥሩ ዜጋ ጥሩ ሙስሊም ልጆች እንዲሆኑ አድርገህ በምታሳድገው ጥረት ከአላህ ምንዳ የምታገኝበት
ይህንን ነው መገንዘብ መረዳት ያለብን። ነብዩ አለይሂ ሰላቱ ወሰላም ሁለት ሴት ልጆችን በአግባቡ ተንከባክቦ ያሳደገ ለአቅመ አዳም እስኪደርሱ ድረስ ያደረሰ እኔና እሱ ጀነት ውስጥ እንዲነናሉ እንዲ ማለት ጎረቤቴ ነው ማለት በደረጃው እንኳን ትንሽ ነው መበልጠው እንጂ በደረጃም ከፍ ያለ ደረጃ ነው የሚያገኘው ጀነት ውስጥ የራስህ ልጅ ስላሳደግ ሴት ልጅ ብሎ ሲሉ ነብዩ አለይሂ ሰላቱ ሰላም ሁለት ሴቶችን ሲሉ በወቅቱ አረቦች ለሴት ልጅ ያላቸው አመለካከት ደካማ ስለሆነ እንደውም ይቀብሩ ነበር ሴት ልጅ ከነ ህይወቷ። ያንን ማህበረሰብ ሁለት ሴት ልጆችን ተንከባክቦ በጥሩ ሁኔታ አሳድጎ ለአቅመ አዳም ያደረሰ እኔና እሱ ጀነት ውስጥ እንዲነን አሉ ነብዩ አለይሂ ሰላቱ ወሰለም። ይሄ ማለት የገዛ ልጆችህን በማሳደግ ምን ታገኛለህ? ጀነት ከፍተኛው የነብዩን አለይሂ ሰላቱ ወሰለም ጉርብትና። ከሞትክ በኋላ ስራህ እንዲቀጥልልህ የሚያደርጉት እነዚህ በጥሩ አግባብ ያሳደግካቸው። እንደውም አሉ ነብዩ አለይሂ ሰላቱ ሰላም እነዚህን ሴት ልጆች በአግባቡ ያሳደገ የታገሰ በእነሱ ላይ ከጀሃነም እሳት ጉርዶሽ ይሆኑታል ነው ያሉት። ጉርዶሽ اذا مات ابن ادم انقطع عمله الا من ثلاث የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል። ምክንያቱም ስራ የሚባለው ተንከሳክሰን የምንሰራው ስራ ነው። አንተ ስትሞት ሰላት የለም፣ ጾም የለም፣ ዘካ የለም፣ ሐጅ የለም፣ ሱብሃንአላህ ማለት የለም፣ አስተግፍሩላህ ማለት የለም። አበቃ። እጅ እግርህ ይቆላለፋል፣ ምላስህ አንደበትህ ይዘጋል። ኖ ሞር ስራ። ኸይር ስራ አንድ ጠብታ አታገኝም። ነገር ግን ሶስት ሰዎች ስራዎችን ቀደም ብሎ የሰሩ ሰዎች ስራቸው ይቀጥልላቸዋል። ፔቼክ አላቸው ቀብራቸው ውስጥ ሆነው ከሞቱ በኋላ። ሰደቀቱን ጃሪያ ቀጣይ የሆነችን ሰደቃ ያደረገ ሰው ምን ማለት ነው? ቀጣይ ሰደቃ መስጊድ ሲገነባ ለመስጊድ የሆነ ነገር አዋጥቷል። የውሃ ጉድጓድ ሲቆፈር የውሃ ጉድጓድ ለዛ የሆነ ነገር አዋጥቷል። ወላጅ አልባ የሆኑ ህፃናቶች ማሳደጊያ እናደርጋለን ብሎ በሚደረገው ጥረት ውስጥ የሆነ ነገር አዋጥተዋል። እነዚህ ኸይር ስራዎች ከሱዋ ላይ የሚቀጥሉት ስራዎች ውስጥ አስተዋጽኦ ያደረገ ያ ነገር እስካለ ድረስ ቀብር ውስጥ ፔቼኩ ይመጣለታል። ሰዎች በዛ ነገር ተጠቃሚ እስከሆኑ ድረስ አው ዒልሙን ዩንተፈዑ ቢሂ ወይ ደግሞ ሰዎችን የሚጠቅም እውቀት ጥሎ የሄደ ሰው ሰዎች በዛ እውቀቱ ሲጠቀሙ ተኝቶ ያገኛል። እኔን አንተን አንቺን ቁርአን ያስተማሩ መሻይኾቻችን ዛሬ ወደ አኺራ ይሄዱ አላህ ሱብሃነሁ ወተዓላ ይማራቸው። ግን ቁርአን በቀራን ቁጥር ከኛ ላይ ምንም ሳይጓደል እነሱ አጅር ያገኛሉ፣ ምንዳ ያገኛሉ ተኝተው ቀብራቸው ውስጥ። ሌሎችንም ዕውቀቶች እንደዚሁ አንዲትን ነገር አሳውቀህ ከሄድክ ያንን ነገር አንተ ያሳወቀውን ነገር ሰዎች በሰሩበት ቁጥር ፔቼክ አለ፣ አጅርም ይባል ምንዳ አለ ከአላህ። ወለዱ ሳሊሑን የድዑ ለህ። ይሄ ነው ዋናው ከኛ አርእስት ጋር የሚገናኘው። ደግ የሆነን ዘር ደግሞ ጥሎ የሄደ ይሄ ዘር ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ልጆችን ጥሎ የሄደ አባቴን ማርልኝ ጌታዬ፣ እናቴን ማርልኝ እያሉ ዱዓ የሚያረጉ ልጆች ዘር
ስለ አባቴ ብሎ ሰደቃ የሚሰጥ ስለ እናቴ ብላ ሰደቃ የምትሰጥ ስለ አባቴ ብሎ ወቅፍ የሚያደርግ መስጊድ ሰርቶ አባት እናቴ አጅር ያገኙ ብሎ የሚያደርግ ዘር ሲኖር ስራው ይቀጥላል። ቀብር ውስጥ ሆኖ አጅር ያገኛል። ስለዚህ እነዚህ ልጆች سنናሳድጋቸው ጦራታ سنወጣ ገንዘብ እንዲሰጡን መሆን የለበትም። እኛ سنሞት ስራችን ቀጣይነት እንዲኖረው ምክንያቱም አላህ ወደ ዱንያ سنመጣ ጦራታ سنወጣ ሪስቃችንን ጽፎልናል በልጆቻችን ላይ አላደረገው። የማንም ሰው ሪስክ በአላህ እጅ ነው ያለው። የማንም ሰው ሪስክ በአላህ እጅ ነው ያለው። የኔን ሪስክ በማንም ሰው እጅ አላደረገም አላህ። በሱ እጅ ነው ያለው። ስለዚህ አትጨነቅ ለሱ። ተጽፎልሃል ታገኘዋለህ። መጨነቅ ያለብህ ግን ማንም ስንቅ በማያቀብልበት ወቅት ስንቅ የሚያቀብሉ ስንት ስረኞች አሉ። ዘመዶቻቸው የማያውቋቸው የት እንዳስ እንደታሰሩ እንኳን ማያውቋቸው ምንም ስንቅ ማይደርሳቸው ወይ ዘመድም ኖራቸው ለራሱ የለውም የሚላስ የሚቀመስ እንኳን ስረኛው እንድሙን ዘመዱን ሊረዳ ወይ የሚላስም የሚቀመስም አለው። ነገር ግን ግንኙነታቸው የሻከረ ነው የራሱ ጉዳይ ጦሱን ይብላው ብሎ የዝም የሚለ የሚያቀብል አይደለም። ቀብር ላይ ታዳ ማንም ሊደርስልህ በማይችልበት ቀብሮ ዞር ብሎ ሁሉም ሲረሳ ደግ ልጆችን በደግ ጊዜ ያሳደክ ጊዜ ዱዓ ያርጉልሃል ዱዓ ያርጉልሻል። ሰደቃ ባንተ በኩል ስላንተ ያደርጋሉ። ቀጣ የሆኑት ሰደቃዎች ባስላንተ ባንተ ስም ዱዓ ይገነባሉ ይቀጥልልሃል ስራው። ስለዚህ በዚህ መንፈስ ነው ትዳር ውስጥ ገብተን በዚህ መንፈስ ነው ትዳርን መመልከት ያለብን። አጅር ማግኛ አኺራን መገንቢያ ቦታ ነው። ስለዚህ ምስቴ ላይ በመታጠፋው ጥፋት እኔ ሰብር ማድረጌ መታገዜ ከአላህ እንዳማገኝበት የሚከፈለኝ ነው። በባሌ ላይ ትግስት ሳደርግ እኔ ትዳሩ እንዲቀጥል ሳደርግ ከአላህ ማገኝበት ቢዝነስ ነው። እኔ ለአባዬ ብታዘዝ እኔ ለማዬ ስታዘዝ አላህ ያዘዘኝ ጉዳይ ነውና በዛም ከአላህ አገኝበታለሁ የሚል ህፃናቶችን سنገነባ ከአላህ ምንዳ ያገኙበታል። ፋዘርዴ ማዘርዴ የሚባል ልጆችን አይደለም እናፈራው። በአመት አንድ ቀን ደውሎ አባዬ እንኳን ደስ አለ ዛሬ ፋዘር ቀን ዳይድ እንኳን አደረሰ የሚልቹን ልጆችን ማፍራት አይደለም እስላም። በየቀኑ አባቴ እንዴት ነህ በየቀኑ እናቴ እንዴት ነሽ የሚሉ ህፃናቶችን ነው እናፈራው። እዚህ ሀገር ማህበራዊ ችግሮቻቸው የተበጣጠሰ ነው። ሀብታሞች ናቸው በሀብት በማህበራዊ ግንኙነት ግን ደሆች ናቸው። እኛ ኢትዮጵያውኖች ኢትዮጵያ በጣም ይሻላሉ ከዚህ ሚሊዮን ጊዜ። እርግጥ በሀብት ደሃ ነን በማህበራዊ ግንኙነት ደግሞ ሀብታም ነን። ኢትዮጵያ ላይ ያንዳንዷ ቀን ሙስሊሙም ክርስቲያኑ ማዘር ዴይ ነች። ያንዳንዷ ቀን ፋዘር ዴይ ነች። እኔ የሚገርመኝ የሃይማኖት አባትነን እንኳን የሚሉ የሃይማኖት ሰውነን እንኳን የሚሉ ይህንን ነገር አድንቆ ሲያወሩ ነው። የት ሄደ አስተምሮቱ? እንኳን ለፋዘር ቀን አደረሳችሁ እንኳን ለማዘር ደይ አደረሳችሁ ይላል የሃይማኖት አባት ነው። ምንድን ነው የምታስተምረው? እነዚህ እኮ ቸግሯቸው አባትና ልጅን የሚያገናኙበት መንገድ ጠፍቷቸው እስቲ ለምድን አንድ ቀን ደግሞ የፋዘር ዴይ የሚባል ነገር ሜክ አናረግም ብለው ተስማምቶ ምናም በዛ የሆነ ነገር ተሳክቶላቸዋል። ቢያንስ አንድ ቀን ተገኘለት ለአባት አንድ ቀን ቢያንስ ለእናት ተገኘለት። የለም ይሄ አልነበረም። ከአመት አመት 78 አመት እናቱን ሃሎ የማይል ማህበረሰብ ውስጥ ነው ያለነው። ይሄ ጉድለት አዩትና
አስተዳደጋቸው ነውና ሰልፊሽ ራስ ወዳድ አርጎ ነው የሚያሳድጓቸውና ምን አደረገ ተበጣጠሰ ማብራይ ግንኙነቱ ስለዚህ ምን ሆነባቸው ማሻሻ መጠገኛ የኔ ሀገር ምስኪኑ ዳው ልብስ የሌለው ሲቀደድበት ይጥፋታል ይለጥፋል ሲቀደድበት ይጥፋል ይጥልጥፋል የዳው ልብስ ድሪቶ ነች እዚም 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 ይለጥፋል የማህበረሰብ የማህበራዊ ጉንኙነት ደዎች ናቸው ያገሬ ህዝብ ያገሬ ምስኪን ዳ የገንዘብ ዳ ስለሆነ ድሪቶ ነው የሚለጥፈው እነዚህ ደግሞ የማህበራዊ ደዎች ስለሆኑ ደግሞ የሚለጥፉት የበዚህ አይነት ነው አንድ ቀን እስቲ የፋዘር አንድ ቀን የማዘር ይያሉ እየለጠፉ አንድ ቀን ደግሞ የሚስት ቫለንታይን ዴይ እንኳን ደስ አለሽ እንኳን በቀብራ አይ ላቭ ዩ አንድ ቀን ሚስቱን የምታገኝ የለማ በህይወት ናላ ውስጥ ገብተው ይሄ በየፊልዱ ይሮጣል ያ በፊልዱ ይሮጣል የለም እና አበባ ይገዛላታል ቫለንታይን ዴይ ቴንክ ዩ አመሰግናለሁ ትለዋለች ይሄ መሆን የለበትም እያንዳንዷ ቀን የፍቅር ቀን ነች በትዳር ውስጥ እያንዳንዱ ቀን የፋዘር ዴይ ነው በትዳር ውስጥ እያንዳንዱ ቀን የማዘር ዴይ ነው በትዳር ውስጥ ይሄንን ስናስተምር ይሄንንም ስናረክ አላህ ምን እንዳመናገኝ ብለን የምናስብ ማህበረሰቦች ነን ይሄንን ወፍራም የሆነ እምነት ያለን ሰዎች በሌሎች ተጎትተን ስንሄድና ስንወድቅ ያሳዘናል ስለዚህ ዋናው አላማው ላሳስብም ፈልገው ራሴንና እናንተንም ትዳር ውስጥ ስንገባ አላህን ለማስደሰት ነው የምናረጋቸው ነገሮች ሁሉ አመናረገው ትዳሩ እንዲቀጥል የምናረጋቸው ጥረቶች ልጆቻችን የተሻሉ እንዲሆኑ ብለን በመናረገው ጥረት ሁሉም ውስጥ ያላህን ውዴታ የምንከጅል ስንሆን አላህ ደግሞ በትዳራችን ውስጥ ያስደስተናል ይሄ ነው ፎርሙላው ያስደስተሃል ለሱ ስትታዘዝ የምታረጋውን ሁሉ ለሱ ብለህ ስታረግ እሱም ደግሞ በህይወትህ በትዳርህ በልጆችህ ያስደስተሃል ከዚህ ፎርሙላ ውጪ ስትሆን ምታረጋቸው ነገሮች ያላህን ውዴታ ለመከጀል ሳይሆን የልጆችህን ውዴታ የሚስትህን ውዴታ የባልሽን ውዴታ በሚል ከሆነ እከክልኝ ልከክልህ ይመጣል ትላንት አርጌላለሁ አንተም ማርግልኝ ስላደረክ መልስ ግብረ መልስ ይፈልጋል ያ ደግሞ ጥቅም ላይ የተመሰረተ ያረጋል ትዳርን ኖ ማተር ዋት ሰጪ ለጋሽ ነው መሆን ያለበት ሙስሊም ሚስት ዝብላ የምትለግስ ደግነቷን ባለም ልክ ደግነቱን የሚለግስ ልጆችም እንደዚሁ ደግነቱን የሚለግሱ ሳይሰስቱ ያነን ሲያረጉ ደግሞ ያላህን ፍላጎት ያላህ ውዴታ ብቻ ለማግኘት ሌላኛው ወገን አደረገልኝ ምንም አያገባቸው ካደረገላቸው ያመሰግናሉ ካላደረገላቸው ደግሞ ለምን አልሆነም ብሎ የሚበሳጩ አይደሉም በዛ መስፈርት ሲንቀሳቀስ ያ ቤት ጠንካራ መሰረት ላይ ተገንብቷል ምንለው ለዚህ ነው እምነት ላይ የተመሰረተ ቤተሰብ ትዳር የመጠቃቀም እከክልኝ ልከክልህ ልምላልህ ሙላልኝ ልትቀመህ ጥቀመኝ አይነት ነገር ውስጥ አይገባም ሁሉም ልጅዮም ልጅቷም ሚስትም አባትም የተራባረቡ የሚሰሩት አንድ ጌታቸው ለማስደሰት አላህ ጌታቸው ደግሞ የሆነ እንደዳኔ ሁሉንም ሚስትን በሚስትነት ባልን በባልነት ልጅን በልጅነት ያስደስታል ያም ሆኖ ትዳር ውስጥ ችግሮች ይከሰታሉ ከችግሮቹ ውስጥ በራሳችን እጅ የሚመጡ ናቸው እነዚህ ችግሮች ለዚህ እነዛን ችግሮች ለንቀርፋቸው ይገባል
ችግር ናቸው ብለም ደሞ ማመንም አለብን። አንዳንድ ጊዜ ችግሮችን ችግር አይደለም ይሄ ብለን ያልን ጊዜ ዲና ያደረግን ጊዜ ችግር ይመጣል። ችግርን ችግር አይደለም ብሎ ማለት ራሱ ችግር ያመጣል። አንዱ ችግር በትዳር ውስጥ የግንኙነት መላላት ነው። ባልና ሚስት፣ አባትና ልጅ፣ እናትና ልጅ በአንድ ቤት ውስጥ ነው የሚኖሩት። ግንኙነታቸው ጠንካራ መሆን አለበት። የግንኙነታቸው መገለጫ አንዱ ሰላምታ መለዋወጥ ነው። ሰላም አለይኩም፣ አለይኩም ሰላም፣ እንደምን ነህ፣ ደህና ነህ፣ እንዴት ዋላችሁ፣ ልጆች ምንድነው ያደረጋችሁ፣ እንዴት ነሽ፣ ውሎሽ እንዴት ነው፣ እንዴት ነው ውሎ፣ ምን አጋጠመህ ዛሬ ብሎ መነጋገር መቻል ይሄ ተዋሱል ነው፣ ግንኙነት ነው። እነዚህ ነገሮች አይ ቢግ ዲል አይደሉም እያልክ የምትሸረሽራቸው ከሆነ ቀጥታ ከውጭ ስትገባ አሰላሙ አለይኩም ማለቱን ትተህ ገብተህ ወደ ሻወር ደክሞኛል አታናግሩኝ ብለህ የምታረክ ከሆነ ሁልጊዜ ሻወርህን ወስደህ ስትወጣ ደግሞ ሴልፎንህ ላይ የምትቀመጥ እንዴት ዋልክ ወደ እባክሽ ተይኝ የምትል ከሆነ ልጆችህን ምን ዋሉ ምን አደረጉ ምንም የማትጠይቅ ከሆነ ሚስት እንደዚሁ ከምጭ ስትመጣ ሰላሙ አለይኩም የሚለውን የእስልምናን አንዱን ትልቁ መሰረት ትታ ዞር በሉ ከፊቴ ደክሞኛል ብላ ወደ ሽንት ቤት የምትሮጥ ከሆነ ወይም ወደ መኝታ ክፍል የምትሮጥ ከሆነ ይሄ ጣጣ ነው። ከዛም በኋላ የተፈጥሮ ነው ሽንት ቤት መግባት ወይም ገብቶ ማረፍም። ነገር ግን አሰላሙ አለይኩም ማለት ግዴታ ነው። ሰላሙ አለይኩም መባባል ነቢዩ አለይሂ ሰላሁ ዐለይሂ ወሰለም ቤት ስትገቡ አሰላሙ አለይኩም በላሉት ነቢዩ አለይሂ ሰላሁ ዐለይሂ ወሰለም አነሰ በረካ ነው። ይሄ የግንኙነት የመነጋገሪያ መነሻ መክፈቻ ቁልፍ ነው። ፊትህን ጥቁር አድርገህ ከገባህ ማንም እንዳያናግር ያ ድብርት ይተላለፋል። ዛሬ ሰውየው ልክ አይደለም ይባላል፣ ዞር ዞር ይላል ሁሉ። አንቺም እንደዚሁ ከውጭ ስትመጪ ፊትሽን ጭፍግግ አድርገሽ ከገባሽ ሴቲቷ ዘይረ መነካት። ስለዚህ ተዋሱል ግዴታ ስትመጣ አሰላሙ አለይኩም በል። አሰላሙ አለይኩም ይሄ ድብርቱን ያባረረዋል። ፈገግ በል። ፈገግታ ሰደቃ ነው አሉ ነብዩ አለይሂ ሰላሁ ሰላም። የመጀመሪያ 5-10 ደቂቃ ቤት ውስጥ ከውጭ መጣህ ያንተ ጋርቤጅ እዛ የለፋህበት ምን ያደረግን አላህን ያዞረ ብዙ ነገር ሊኖር ይችላል። አንቺንም ያንን ያዙትና 5ቷን 10ዋን ደቂቃ የመጀመሪያ ፎ አድርጉት። ሰላም ዋላችሁ፣ እንዴት ነው ሁሉም ነገር፣ ጥሩ ምናምን። ከዛ በኋላ ዛሬ እኮ እንዲህ ያጋጠመኝ ብለህ አውራ፣ ምንም ችግር የለው። ግን ገና ሲጀመር ድብርት ይዘህ ቤት ከመጣ ያ ድብርት ይተላለፋል ይተላለፋል። ከገባህም በኋላ ደግሞ ረፍትህን ወስደህ ተዋሱል በቴሌፎን ላይ። በተለይ አሁን ቴክኖሎጂ መጥቶ ሁሉም የራሱ የሆነ መንግስት ፈጥሯል፣ በቃ የራሱ ዓለም ፈጥሯል። አጠገብ ለአጠገብ ተሆኑ አያወሩ፣ ይሄ ቤቱን ከፋፍሎታል። ስለዚህ ተዋሱል ግዴታ ነው። ይሄ ችግር ነው። እንደ ችግር ካልቆጠርከው ከዚህ ነው የሚጀምረው። ካልተነጋገረ የሰው ልጅ ማህበራዊ ግንኙነቱ የሚያስተሳስሩ አንዱ መነጋገር ነው። ይሄ መነጋገርን ከበጠስከው፣ በተለይ የቴክኖሎጂ መጥቷል፣ ብዙ ሰው በዚህ ተለክፏል። ይሄንን ነገር ጋፕ ሰጠነው። ኢነ ሊነፍሲከ አለይከ ሐቃ፣ ለራስህ ነፍስ ሐቅ አላት። እረፍትም ውሰድ፣ ራስህ የምትደሰትበት የግል ፕራይቬሲ ጠብቅ፣ ምንም ችግር የለው። ግን ወሊዘውጂከ አለይከ ሐቃ፣ ለትዳር ባልደረባህም ሐቅ አለው። ሴትም ትሁን ወንድ፣ ባልሽ ሐቅ አለው፣ ሚስትህ ሐቅ አላት፣ አላህም ሐቅ አለው። فاعطي كل ذي حق حقه ሁሉንም ሐቁን ስጠው። በአንድ ጉዳይ በአንድ በነፍሲ በራሴ ጉዳይ ላይ ብቻ ተጠምጄ የሚስቴን የልጆቼን የአላህን ሐቅ ኢግኖር ማድረግ ወይም ደግሞ መተውና ማለፍ
ትዳር ውስጥ ችግር ከመያመጡ ነገሮች አንዱ ነው። ሌላው ትዳር ውስጥ ችግር ነው ብሎ የሚጠቀሰው እና ችግር የሆነው የኢኮኖሚ ጉዳይ ነው። የገንዘብ ጉዳይ ነው። በተለይ እዚህ ሀገር ላይ ባልየውም ያመጣል ገንዘብ ሚስትም ታመጣለች በአብዛኛው። ይሄ ገንዘብ አንሷቸው ሳይሆን የሚጨቃጨቁት በገንዘብ ጉዳይ ላይ ባለ መነጋገራቸው ይሉኝታ ይይዟል የኛን ሰው። ይሄንን አንቺ አውጪ ይሄንን አንተ አውጣ መባባልን ያፍራል። ነገር ግን እጃዙር ጦርነት ያደርጋሉ። ዞር ተብሎ ሲታይ ገንዘቧ ጋር ነው ያለችው ችግሯ። መፍትሄ የሚፈልጉት ግን እዛ ሌላ ቦታ ላይ ነው። ስለዚህ በገንዘብ ጉዳይ ላይ ቁጭ ተብሎ የኔ ገቢ ይሄውና ያንቺ ገቢ ይሄውና እንዴት በዚህ ትዳር ውስጥ አንቺ ምን ታወጫለሽ አንተ ምን ታወጣለህ እንዴት ነው ለልጆቻችንስ ደግሞ አንድ ነገር የምናረገው በግልጽ በመጠንና በቁጥር ተሰፍራ መቀመጥ የግድ ነው። ይሄ ካልሆነ ጦርነቱ ይቀጥላል። ጦርነቱ ሲቀጥል ደግሞ መጨረሻው ትዳር ያፈርሳል። ሶልቭ ካልሆነ መፍትሄ ካልተበጀለት። ስለዚህ መፍትሄው ቁጭ ብሎ መነጋገር ነው። ቁጭ ብሎ መነጋገር ምንም የሚያሳፍር ነገር የለም። በሸሪዓ አባወራ ቤተሰቡን ቤት የመስጠት ለሚስቱ ልብስና ምግብ ማቅረብ ለልጆቹም እንደዚሁ ግዴታ አለበት። ይሄንን ህግ ወስዶ ዘይቶች ሄዳ የምትሰራው ሴትዮ ገንዘቧን ታመጣና ኪሷ ውስጥ አረግና ክፈል የቤት ክራይ ክፈል ለኔም ልብስ ግዛልኝ ለልጆችም ልብስ ግዛላቸው እንደዚህም ማርግ እንደዚህ ሁሉንም ባሏ ላይ ትጥላለች። አንቺስ ምን ትረዳ? ኧረ እሱ ያንተ እኮ ነው። ሸሪዓ የሚሆነው ገንዘብ ሲመጣ ነው። ገንዘብ ሲመጣ ነው ወይ ሸሪዓ የምትይው? ሸሪዓ እኮ የሚለው ደግሞ በሸሪዓው እንሂድ ካልሽ አንቺም ቁጭ ብለሽ ቤት ውስጥ ልጆችሽን ማሳደግ፣ እሱ ገንዘቡን ያምጣ፣ እሱ ከውጭ ሲመጣ ተውበሽ ተምነሽነሽሽ ከውጭ ሲመጣ የመጣውን ስትሬስ አውልቀሽለት፣ ወዴ እንደምን ዋልክ ደህና ነህ ወይ ጭንቁን አራግፈሽለት ቻርጅ አርገሽለት። ሴልፎን ብቻ አይደለም ቻርጅ የሚደረገው። የሰው ልጅ ኤነርጂ ይጨርሳል፣ ፍራስትሬትድ ይሆናል። ጭንቅ በጭንቅ ነው የሚሆነው ከውጭ ሲመጣ። ያንን ጭንቅ የምታወጣ ሴት ትፈልጋለች። አንድ ጊዜ ስትዳብሰው ሆዴ ብላ ስታቅፈው ፍቅሬ ብላ ከንፈሩን ስስመው ይወጣለታል፣ ቀለል ይላል። ይሄንን አርጊ፣ ሸሪዓው ይሄ ነው። አንቺም እንደሱ ቻርጅ ሆነሽ ከውጭ መተሽ ገንዘብ ፍለጋ፣ አንተም እንደዚሁ አንዱ ሌላው ማን ማንን ቻርጅ ያርግ፣ ሁሉም ተወጥሯል። ይሄ ኤክስፕሎድ ነው የሚያደርገው። ኑሯችሁ ነው። ትስራ ካልክ ትስራ፣ እኔ እዛ ውስጥ አያገባኝም። ነገር ግን በገንዘብ ጉዳይ ላይ እሰራለሁ ብለሽ ከወጣሽ እሱም ከፈቀደ በትዳር ውስጥ ማዋጣት ደግሞ የግድ ነው። ምክንያቱም የጎደለ ነገር አለ። እዚህ የጎደለውን ነገር የልጆቹ አስተዳደግ ሞግዚት ላይ እየጣላቸው ልጆችን ሞግዚት እያሳደገ አባትና እናት ማሳደግ ያለበት እናንተ ገንዘብ ስር ሆናችሁ መጣ። ይሄ ገንዘብ ሲመጣ ጎሎ አይደለም ማዋጣት የግድ ነው። የዚህ አዋጡ። እንዴት ነው? ማን ምን ያውጣ? ማን ምን ያውጣ? ለምን ያውጣ? በመጠን በቁጥር ብርን እቻ ሳትተፋፈሩ ቁጭ አርጋችሁ አስቀምጡ። አንድ ካስቀመጣችሁ በኋላም ደግሞ ዲሲፕሊን አስፈላጊ ነው። በዛ መሰረት መቀጠል
ተጨማሪ የሰጠ ሰው ሰደቃ ነው። ተጨማሪ ከሰጠች ሰደቃ ነው። ነገር ግን አታስገድዳት አታስገድጂው ከምውላችሁ ውጪ። ብዙ ጊዜ ደግሞ ይስማሙና በሆነ ነገር ላይ ተጨማሪ ወጪ ላይ አንዱ ሌላውን ያፋጦ ይጠብቃል ነው መነጋገር። ሌላው በትዳር ውስጥ ችግር ነው ተብሎ የሚታየው trust building መተማመን በባልና በሚስት መካከል። trust መተማመን የግድ ነው። ሚስትህን አትሰልላት ባልሽን አትሰልዩ። እመናት ሚስትህን እመኚው ባልሽን። ይሄ ግማሽ መንገድ ያስከዳችኋል። ለመተማመን ደግሞ ሁሉም የበኩሉን ያዋጣ። ከጥርጣሬ ጉዳዮች ላይ መራቅ፣ ከሚያጠራጥሩ ነገሮች ላይ መራቅ። ትራንስፓረንት መሆን ግልጽነት መኖር አለበት። ስልክ ከሴት ሲደወልልህ አንተ ወንድየው እንደምንሽ ዳና ነሽ ወይ ማምብለ አውረተ ካበቃ በኋላ ስልኩን ዘግተ እገሊት ነች ለዚህ ጉዳይ ነው የደወለችው በለተናገር። አንቺም እንደዚሁ ሌላ ወንድ ካናገረሽ እገሌ እኮ ነው በዚህ ጉዳይ ለው ነው ያናገረኝ። ትራንስፓረንት ነው። እየሰማኝ አይደለም አትበይ። ስለዛ ጉዳይ ግልጽነት አስፈልጊ ነው። ሁለተኛ ስልክ ሲደወልለት አንድ ሰው ስልኩን ይዞ ጓዳ መግባት ይሄ ግልጽ ጥርጣሬን ያመጣል። ለምንድን ነው የምትገቢው? እንዳረብሽው ብዬ ነው። አትረብ የምትረብሽው ስትገቢ ነው። ሚስትህ ስት አንድ አጠገብ ሆና ስልክ ሲደወልለ ጓዳ ከገባ ምንድነው? አይ እንዳረብሻት ብዬ ነው። የምትረብሻት ስትገባ ነው። ስትገባ ነው ስትገቢ ነው ጓዳ ይሄ ጥርጣሬን ዞር እንዲያደርግ ግልጽነት። ሴልፎንሽን እንደው ኤክስፐርት እንኳን ሊከፍተው በማይችል ፓስወርድ መቆለፍ ጥርጣሬን ያበዛል። ለምንድን ነው የምትቆልፈው? ለምንድን ነው የምትቆልፊው? ወርውረህ ግባ ሴልፎንህን። ወርውረሽ ግቢ ሴልፎንሽን። ይሄ ጥርጣሬን ያነሳል። እና የመሳሰሉት ቢውልድ መደረግ አለበት፣ መገንባት አለበት። እነዚህ ነገሮች እንደዚሁም ስነ ልቦናዊ ችግሮች አሉ። በተለይ አሁን ያለንበት ዘመን ላይ አሁን ሰዎች ስራ ፈተው ቤት ውስጥ የሚቀመጡበት ወይም እየተቀመጡ ያሉበት ወቅት ላይ ነው ያሉት። ስነ ልቦናዊ ችግሮች በጣም እየገዘፉ ይሄዳሉ። የገዘፉበትም ወቅት ነው። ቱግ ማለት ይመጣል። ምክንያቱም ስራ ፈቶ መቀመጡ ራሱን የቻለ ስነ ልቦናዊ ቀውስ ያመጣል። ምናልባት አንዳንዶቹ ሰርተው ከሚያገኙት በላይ ቁጭ ብሎ ቤት ውስጥ አሁን አንኤምፕሎይመንት ምናምን አፕላይ አድርጎ የበለጠ ገንዘብ እያገኙ ሊሆን ይችላል። እሷም እሱ ይሄ ስነ ልቦናዊ ችግር ከመምጣት አይቀጥብህም። መቀመጡ ራሱን የቻለ ችግር አለው። ገንዘብ ማግኘቱ ብቻ አይደለም። በአንድ ቤት ውስጥ
አንድ ላይ መቀመጥ ያለመደ ማህበረሰብ ውሳ ተሰራለች ውሱ ይሰራል ልጆች ትምርት ቤት ናቸው ዛሬ አንድ ቤት ውስጥ ታስሯል ሁሉ ለዚህ ማን ምን አይነት አስተሳሰብ እንዳለው ማን ምን አይነት ባህሪ እንዳለው ጉልጥ ብሎ የሚወጣበት ወቅት ነው ስለዚህ ማህበራዊ ስነ ልቦናዊ ችግሮች ይመጣሉ በዚህ ጊዜ ይሄ እንደ ችግር መወሰድ አለበት ለዚህ ይሄ ነገር ይሁን አዲስ ነገር መስሎ ሊታየን አይገባም ቀድመን አስበን የዚህ የቤት ውስጥ መቀመጥ ውጤት ነው ብለን ልናስበው መፍትሄው ደግሞ ስነ ልቦናዊ ነው አሁንም ስፒሪቹአሊ ወደ አላህ መመለስ ነው የሚያዋጣው በላ አላህ Subhanahu Wa Ta'ala ሲያመጣ ችግሮችን አላህ Subhanahu Wa Ta'ala ሲያመጣ ለኸይር ነው ብሎ ማሰብ ነብዩ አለይሂ ሰላቱ ሰላም ንዕመታን መግቡኑ فيهما كثير من الناس ሁለት ጸጋዎች ብዙ ሰዎች እንደው ሳይጠቀሙባቸው የሚያልፉ አሉ የተታለሉበት ያልተጠቀሙበት ጸጋዎች الصحة والفراغ ጤና እና ትርፍ ጊዜ ስራ የሌለህ ጊዜ ማለት ነው ትርፍ ጊዜ ቦሪንግ ይላሉ ልጆች እዚህ ሀገር ያ ትርፍ ጊዜ ጸጋ ነው ካወቅ ነው በእስልምና ትርፍ ጊዜ የሚባል የለም ምንም ትርፍ ነገር የለም በተለይ በጊዜ ስለዚህ ስራ የለህም አሁን ነው እንግዲህ መበርታት ስንቶቻችን ነው ምን ጾመው አሁን ሰኞና ኸሚስን በዚህ አጋጣሚ ምን ሰኞና ኸሚስ every other day ሱና ነው ዛሬን ጾመን ነገ ማፍጠር ዛሬን ጾመን ነገ ማፍጠር ስፒሪቹአሊ አኛን ያሳድገናል በመንፈስ ያሳድገናል ቤት ውስጥ በጀማዓ መስገድ አምስት ወቅት ሰላት ከሰገድን በኋላ አንድ ሐዲስ ማውራት ቤት ውስጥ ነብዩ አለይሂ ሰላም እንዲያል ወር አንድ አያት ማስፈሰር ዛሬ መጽሐፍቶች በእንግሊዘኛ ተተርጉሟል በአማርኛ ተተርጉሟል አለ መጽሐፍ የለኝም ብትል ሴልፎን አለ አሉ ለሌላ ነገር ሴልፎንን ከመትጠቀም ለምንድነው በዚህ ማትጠቀሙት ስለ አንድ ሐዲስ ከሰላት በኋላ ብታወሩ ከፈጅር በኋላ ወይም ከመግሪብ በኋላ እስከ ኢሻ ባልና ሚስት ከሆናችሁ አንዷ ቁርአን መደማመጥና ማንበብ ወይ አንዱ ቁርአን ተምሮ ከሆነ ያልተማረ ከሆነ ያንን ማስተማር ሃይማኖታዊ ጉድለቶቻችንን ማሟላት ይህንን የስነ ልቦና ችግር ከስሩ ፈንግሎ ያወጣዋል ጊዜውን በአግባቡ መጠቀም መንፈሳዊ ፍላጎታችንን ማሟላት ማለት ነው ይህንን ወቅት ሌላው በትዳር ውስጥ ያለው ችግር ካልቸራል ወይም ደግሞ ባህላዊ ልዩነቶች በባልና ሚስት መካከል ይህን እንደ ችግር ማወቅ ማመን አለብን ባል አማራ ይሆናል ሚስት ትግሬ ትሆናለች ሚስት ኦሮሞ ትሆናለች ባል ጉራጌ ይሆናል የባህል ልዩነት አለ ባህል ልዩነት ብሎ ማለት ያስተሳሰብም ልዩነት ነው ስለዚህ እነዛን ነገሮች ሪኮግኒሽን ማስጠት አለብን እሴቶች ናቸው ሲሆን ሲሆን መጠቀም ነው ከእነዚህ ልዩነቶች ውስጥ አንዱ ሌላኛው ላይ ገብቶ እናንተ እንደዚህ ሆናችሁ እናንተ እንደዚህ ሆናችሁ እየተባባለ እንደ ቀልድ የምትወራው ወሬ ኢሹ ሆና ተወጣለች ወደ ፖለቲካ ይቀየራል በተለይ በአሁኑ ጊዜ ፖለቲካው በዚህ ጉዳይ ላይ የተገነባ ሲሆን ትዳር ላይ መጥቶ
ችግር ይፈጥራል። በባህል ኢትዮጵያዊ መሆኑ ብቻ ሳይሆን በኢትዮጵያ ውስጥ የተለያየ ዘሮች አለን። ተጋብቷል ተዋልዷል የባህል ልዩነቶች አሉ። እነዛ ባህል ልዩነቶች አስተዳደጉ አሷ በዚህ ነው፣ አንተ አስተዳደገህ በዚህ ነው። እዚሁስ መጣህ ወደህ ገብተሃል አፍቀረህ ገብተሃል ዝርከ ግንሽን ስጥ እንዳውም እሴት ይሆናል። ብዙ ነገሮችን ተወስዳለህ ከሷ፣ ብዙ ነገሮችን ከሱ ተወስጃለሽ። ነገር ግን ሁሉም የኔን ብቻ ብሎ ካያዘ ያኔ መፈንዳት ነው የሚመጣው። ሴንሲቲቭም ነው በሄ ቦታ ሌላ ብቻ ሳይሆን በአንድ ዘር ውስጥ ኦሮሞ በሚባለው ውስጥ ብቻ እንኳን አርሲው ከባሌ ከተጋባ ሐረሩ ከወለጋ ጋር ከተጋባ እናንተ ሐረሮች እናንተ ወለጋዎች ይባባላሉ። ያ ነገር ከመጣ ነገር መጣ። እንደ እሴት ነው መውሰድ ያለብን፣ እንደ ችግር አይደለም መውሰድ ያለብን። እነዚህ ልዩነቶች እኔም ማላውቀውን ባህል አላት አስተሳሰብ አላት ያንን እኔ ላይ በደምረው ለኔ ሁለት ሆነልኝ። እኔ የሌለኝን ባህል አለው እሴት አለው ያንን ወደ እኔ ከወሰድኩ ሁለት ሆነልኝ ብለሽ ማሰብ አለብሽ። በዛ መንፈስ ከተንቀሳቀሰ ምን ይሆናል? ያ ቤት ጠንካራ ይሆናል። ግን አንዱ ሌላውን ወደ ራሱ ለመጎተት ከሄደ ገመዱ ይበጠሳል። ገመዱ ይበጠሳል። በጠሰ ማለት ትዳር ፈረሰ ማለት ነው። ትዳር ፈረሰ ማለት ልጆች ለብቻ ወጡ እንደዚህዱ ማበረሰብ ውስጥ የምታበረክተው ልጆች የተበላሹ ይሆናሉ። ምክንያቱም በአንድ አባት በአንድ እናት ያደጉ ልጆችና በሁለት ወላጅ ያደገ እኩል አይደለም። ስለዚህ ካልቸራል ልዩነቶቻችንን የባህል ልዩነቶቻችንን እንደ እሴት ወስደን የምናቀራረብበትና የምንጠቀምበት ልናረገው ይገባል። በዚህ ቤት ውስጥ በሚቀመጡበት ጊዜ ባልና ሚስት እነዚህ ነገሮች እንደ ቀልድም ተለዋውጠው እናንተ እንደዚህ የሚባሉት ነገሮች ችግር ላይ ይጥላሉ። ወዲህ ወደ ፖዚቲቭን ቀይረው جعلناكم شعوبا وقبائل لتعارفوا حزبوتنا نجدوتنا ما درجناچ لتتواوقو نالو لتتواوقو مالت አንዱ የሌላውን ሼር ሊያርግ ይሄንን አለኝ አንተም ይሄን አለ እስቲ ሼር እናርግ እንጂ ልንጨራረስበት አይደለም። ስለዚህ በአንድ ባህልም ውስጥ ያለ ከአካባቢ አካባቢ ይለያያል። አንድ ያሐረር ሰው ሆኖ ራሱ የሐረር ሰዎች ሆኖ ቆላና ደጋ አለ። እናንተ ደገኞች እናንተ ቆለኞች ይባባላሉ። ካልቸራል ልዩነት አለ፣ በቦታ ልዩነት። ቆለኛ ደጋ ካልሆነ እንኳን እናንተ የላኞቹ እኛ እንጂ የታችኞቹ ይባባላሉ። ያለ ነው የተፈጠረ ነው። ስለዚህ እንደ መጥፎ ነገር መውሰድ የለብንም ካልቸራል ልዩነቱን፣ እንደ ጥሩ ነገር ነው። የባህል መለያየቱ እንደ ጥሩ ነገር ከተወሰደ ትዳርን የበለጠ ያጠናክረዋል እንጂ የችግር መንስኤ መሆን አይችልም። ነገር ግን እንደ ችግር ከወሰድነው ችግር ይሆናል፣ ይበጥሷል ገመዱን። ሌላው በትዳር ውስጥ ችግር ነው ብለን የሚታሰቡ እና ችግርም የሆኑ የጤና ችግር ነው። ጤና ባል የራሱ የሆነ ጤና ችግሮች ሊኖሩት ይችላሉ። ሚስትም እንደዚሁ የጤና ችግር ይኖራል። ይሄ የጤናው ችግር በግንኙነቱ ላይ ጠባሳ ሊኖረው ይችላል። ስለዚህ አንዱ ሌላውን ወገን ሊረዳ ይገባል። የዲፕሬሽን ችግር ያለበት ከባል ከሴት ከሚስት ካለ ያንን ነገር መታከም ወይም ሌላ ህመም ካለበት ህመሙ ጋር በሚያደርገው ጥረት በዚህኛው በኩል አንዳንድ ጉድለቶች ሊያመጣ ይችላል። ሌላኛው ወገን ይህንን ሊረዳ ይገባል። ህመሙ እንደዚህ ያደረገው ነው የሚለው ነገር ማሰብ ልክ ምንም ህመም እንደሌለበት ምንም በሽታ እንደሌለበት ጤነኛ እንደሆነ ሰው አድርገን
ከዛ ሰውዬ ጋር እኩል እንደራደር ካል ሰውዬውንም መበደል ነው ሴቲትዮዋንም መበደል ነው ስለዚህ የጤና ችግሮችን ታሳቢ ለናረግ ይገባል የሴቲቷን ጤና የወንድየውን ጤና የልጆቻችንን የጤና ሁኔታ ታሳቢ ያደረገ ግንኙነት መፍጠር አለብን selfish መሆን የለብንም ማለት ራስ ወዳድ ብቻ መሆን የለብንም ለሌላ ማሰብ የሌላው ችግር የጤና ችግር ከሆነ የጤና ችግር አለበት የሚለው ነገር ማወቅ ከዛ አንጻር ደግሞ ታሳቢ አድርገን ወደ መፍትሄ መሄድ ሌላው የሁለቱ ቤተሰብ ግንኙነት ነው የባል ዘመዶች የሚስት ዘመዶች የሚባሉ ጉዳዮች አሉ። ምክንያቱም ሲጋቡ እነዚህ ሁለት ሰዎች በነገራችን ላይ ትዳር በልዩነት ላይ የተመሰረተ ነው በአንድነት ላይ አይደለም። አንድ አካል አንድ አምሳል እንዲህ ምናምን የሚባል ነገር የለም። ባልና ሚስት አንድ የሚያረጋቸው ነገር ቢኖር ሰው መሆናቸው ነው። በቃ ይሁን ብቻኛው ነገር አንድ የሚያረጋቸው ሰው መሆናቸው በቃ ሌላ አንድ የሚያረጋቸው ነገር የለም። በጾታ የተለዩ ናቸው። በአስተሳሰብ የተለየ ነው። በሁሉም ነገር ወንድና ሴት የተለየ ነው። ይሄንን አምኖ መቀበል ነው። ሴቷን እንደ ወንድ ለምን አላሰብሽም ብሎ ማሰብ አለማወቅ ነው። ወይም ሴቲቷ ወንድየው እንደኔ እንደ ሴት ለምን አላሰበም ብሎ ማለት ሞኝነት ነው። ስለዚህ ትዳር ሲጋባው በልዩነት ላይ የተመሰረተ ነገር መሆኑን ማመን ይሄ ደግሞ ትልቅ ነገር ይቀርፍልናል። አንድ የሚያረገን ሰው መሆናችን ብቻ ነው እንጂ ሚሊዮን ልዩነቶች ነው ያሉት በወንድና በሴት መካከል። ስለዚህ ልዩነት አለ። ልዩነቱን ማጥበብ ወይም ደግሞ ሪካገናይዝ መቀበል ያንን ልዩነት ነው። እንደውም ለመጋባትም ምክንያት የሆነን እኮ ልዩነቱ ነው። ሴት መሆኗ ነው አንተን እንድታገባ ያደረጋት። ወንድ መሆነህ ነው እሷ አንዱ ሌላውን ይፈልጋል። ስለዚህ በልዩነት ላይ የተመሰረተ ስለሆነ ልዩነቱን ሪከገናይዝ ማድረግ እውቅና መስጠት ደግሞ ግዴታ ነው። ስለዚህ በአባት በሷን በኩል በቤተሰቦቿ በኩል በአንተም በቤተሰቦች በኩል ያሉ ነገሮች እንደዚሁ ልዩነት አላቸው። ስለዚህ እሱ ለቤተሰቡ የሚያረገው እሷ ለቤተሰቦቿ የምታረገው ነገር አንዱን ኦፌንድ ሊያርገው አይገባም ሊያበሳጨው አይገባም ተፈጥሯዊ ነው። ነገር ግን ሁለቱም ማወቅ ያለባቸው ቅድሚያ የሚሰጠው ትዳሩ ነው። ወደ ትዳር ሲገባ ከዚህም ወላጆች በፊት ይሄ ትዳር ነው እዚህ ትዳር ውስጥ የመጡ ልጆች ናቸው ቅድማ የሚሰጣቸው ሸሪዓችን የሰጠው ይሄ ነው። ከዛ በኋላ ዝምድናን መቀጠል ደግሞ እስላማዊ ግዴታ ነው። ዝምድናን የቆረጠ አላህ ይቆርጣዋል ነው ያለው ነብዩ አለይሂ ሰላሁ ሰለም። ዝምድናን የቀጠለ አላህ ይቀጥለዋል። ስለዚህ ፕራዮሪቲዎች አሉ። ቅድማ የምንሰጣቸው ቅድሚያው ትዳሩ ነው። በትዳር ሂሳብ ቤተሰቦቼ ልርዳ አይሆንም በልጆቼ ሂሳብ ቤተሰቦቼ ልርዳ አይሆንም። ትዳሬን አስቀድሜ ቤተሰቦቼን መርዳት ግዴታዬ ነው። ስለዚህ ፕራዮሪቲዎቹን ቅድሚያ የሚሰጡትን ነገሮች አውቀን በዛ መንፈስ መንቀሳቀስ ነው። ልጆቻችንን ደግሞ ስናሳድግ በተለይ እዚህ ሀገር ላይ የማህበራዊ ባህል ልዩነት አለን ከልጆቻችን ጋር። ብዙ ሰው ልጆቹን እዚህ አምጥቶ ትምህርት ቤት ይልካል እሱ ይሰራል ይመጣል ምን ይላል ወይ እንግሊዘኛ አልተማረ ወይ ልጆቹን የራሱን ቋንቋ አላስተማረ ወይ እሱ ራሱ እንግሊዘኛ አልተማረ ወይ ልጆቹን ቋንቋውን አላስተማረ። ልጆቹ እንግሊዘኛ ነው የሚያወሩት እሱ የራሱን የአገሬኛውን ቋንቋን የሚያወራው። ከዛ በሱና በልጆች ማከል በእናትና በልጆች ማከል ያለው ድልድይ
ተሰበረ ማለት ነው። የሚያገናኝ ቋንቋ ነው። ቋንቋ ካላገናኘ በምንድን ነው የምትገናኘው? በሳይን ላንጉዌጅ አይሆንም። ያ ድልድይ አፍርሰ ከልጅህ ጋር ቀጣይነት ያለው ነገር ማውረስ አትችልም። ያንተን ወደ ልጆችህ የምታስተላልፈው በቋንቋ ነው። ስለዚህ ብዙ ወላጆች እዚህ ቦታ ላይ ወድቀዋል። ይሄንን ፈተና ወይ ልጆቻቸውን አላስተማሩ የራሱን ቋንቋ የራሳቸውን ቋንቋ ወይ እነሱ ደግሞ የሀገሩን ቋንቋ በአግባቡ አልተማሩ። ይሄ የተሰባበረ እንግሊዘኛ ይዞ ልጁ ፊት ለፊት ዩ ኖው ካም ሴት ዳውን የሆነ እጄዚ የሆነ የሚባል እንግሊዘኛ ታመጣል። ልጆች ይበረከካሉ፣ ይሄዳሉ። አባቴን አልረዳውም ይላል፣ እናቴን አልረዳትም ይላል። አልረዳትም ዝም ብላ በቃ ሲት ዳውን ነው የሚለው ሁሉ ጊዜ። በቃ ሂድ ነው የሚለው ሁሉ ጊዜ። ጎ ነው የሚለው በቃ አያውቅም መነጋገር ይላል። ስለዚህ የራሳችንን ክሎት ማሳደግ ቋንቋችንን ወይ እነሱን ወደዚህ ማምጣትና ማስተማር የራስህን ቋንቋ ጀስት ታስተላልፋለህ። ቀለል ባለ መንፈስ አትጨናነቅ። ልጄ ይሄ እዚህ ሀገር እኮ ሲያወሩ ልጆች ፍጥጥ ብሎ አይንህን አይቶ ነው የሚያወሩት። አንተ ደግሞ ለምን ታፈጣለህ ብለህ ከመታኸው ሌላ ችግር ነው። አክብሮቱ ራሱ ባህሉ በዚህ ሀገር አይን ለአይን መታየቱ ባህል ነው። ይህንን አንተ በሀገሬ ልጅ አፍጥጦ ሲያይ ይሄ አደብ ያጣ ባለጌ ፈጣጣ ብለህ የምትል ከሆነ የነገር መጣ። አባቴ እኮ ችግር አለው ሲያወራ ጎንበስ ብላችሁ አውሩ ይላል። ይሄ ምንድን ነው? ይሄ ዲስሪስፔክት ነው ይላል። ይሄ የእነሱ ባህል ሌላ ነው፣ የአንተ ባህል ሌላ ነው። እዚህ በአንተና በልጆች መካከል ድልድይ ያፈረስክ። እዚህ እንማር። ልጄን የምነካው ሼክ ካሊድ ናና ዱአ አርግለት ምናምን አትበል። ከዱአ በፊት ለአንተ ዱአ ያስፈልግሃል። መማር አለብህ ቋንቋውን። የአንድን ሀገር ቋንቋ ስትማር መግባቢያ ብቻ ሳይሆን ያስተሳሰባቸውን መንገድም ነው የምትማረው። እንዴት እንደሚያስቡ ጭምር ነው ቋንቋ የሚያስተምረ። ኢት ሱፕ ነው የሚልሁ እኮ እዚህ ሀገር። ኢት ሱፕ ሾርባ ብላ ምንድን ነው የምትለው? ሾርባ ጠጣ ነው የሚባለው ብለህ ጣጣ ካመጣ ያንተ ነው ችግር ውስጥ የምትባለው። ምን ነካቸው? ሾርባ ይበላል እንዴ? ሾርባ ይጠጣል። ባህላቸው አስተሳሰባቸው በዛ መንገድ ላይ እየተገነባ ነው። ሾርባ ይበላል ነው እነሱ የሚሉት፣ አንተ ሾርባ ይጠጣል ነው። እዚህ ላይ ልዩነት አለ። በብዙ ነገሮች ቋንቋ ባህሉንም አስተሳሰቡንም ጭምር ነው የሚያስተላልፈው። ስለዚህ ያንን መማር ወይ ልጆቻችንን የእኛን ማስተማር ድልድዩን መገንባት፣ አለበለዛ በእኛና በልጆቻችን መካከል ድልድይ ይፈርስና ችግር ይሆናል። ከልጆቻችን ጋር አሰላሙ አለይኩም ሌላ ዓለም ናቸው፣ እኛ ሌላ ዓለም። ወልደ ታጣለ። ያ ደግሞ ተገቢ አይደለም፣ ችግር ነው። በቤት ውስጥ በብዛት የሚታዩ ችግሮች የምናስተውላቸው ያስተዋልናቸው እነዚህ ናቸው። እና ማስተማር አለብን የራሳችንን፣ ወይ እኛ ልንማር ይገባል እንግሊዘኛውን። ሌላው የልጆች ያስተዳደግ በእድሜ ላይ ያላቸው ለውጥ ሳይኮሎጂ ማወቅ፣ ከአንድ እስከ አምስት ዓመት ልጆች ምን አይነት ስነ ልቦና አላቸው፣ ከአምስት እስከ 12 13 ምን አይነት ስነ ልቦና አላቸው፣ 13 18 መካከል ያለው ምን አይነት ልቦና አለው፣ ከ18 በኋላ ያለው ልቦና ምንድን ነው? እነዚህን አናውቅ። ልጅ ነህ ብቻ ብሎ በልጅ አስተሳሰብ ነው ምን ሄደው። ይሄ ተገቢ አይደለም። ለሁሉም ደረጃ ስነ ልቦና አለው። በዛ ስነ ልቦና ነው ማደግ ያለብን። በአንድ እስከ አምስት ፍቅር ብቻ ነው የሚፈልገው ልጅ። ፍቅርን ነው ፓምፕ የምትሞላው። ከአምስት ከስድስት በኋላ እስከ 12 ስርዓት ነው የምታስተምረው።
አርጋ ታርግ ጥሩ ነው አይደለም ምን የምትለው ከ13 በኋላ ጓደኛ ነው የምታረገው ዱላ ይቀመጣል እዛ ዱላ ማያስፈልግም ቀድሞው የእና ታርግ ምን የምትለው ልጅ 13 ሲሞላው ደሞ ና ጓደኛዬ እንደ ወንድ ወይም እንደ ልጅ አገረድ ቁጭ በለ ታወራዋለ እነዚህን ሳይኮሎጂ ሳትማር ልጅ ልጅ ነው በሚል ብቻ መንፈስ ከሄድ ያ ደግሞ ሌላው ችግር ነው። ሴት ልጅ እንደዚሁ አስተሳሰቧ ከወንድ ልጅ አስተሳሰብ የተለየ ነው። ተመሳሳይ አስተሳሰብ የለንም። ወንድ ልጅ አንድ ነገር ብቻ ነው የሚያስበው አንድን ነገር ሲይዝ ጀምሮ መጨረስ አለበት። ሴት ልጅ በአንድ ጊዜ አራት አምስት ስራዎችን ጎንዮሽ መስራት ትችላለች። ይሄ ባህሪያቸው ነው። ባህሪያቸው ነው። ይሄ ልዩነት ቅድም ያልኳችሁ ሴትና ወንድ በልዩነት ላይ ነው የተመሰረተው ትዳር የሚባለው ከዚህ አንፃር አስተሳሰባቸው የተለየ ነው። አስተሳሰባቸው ስለዚህ እንደኔ ልታስብ ይገባል ማለት የለበትም። ለሴት ልጅ ቃላት ትግባ የማታረገው ነገር የዛሬ 30 አመት ተጋብታችሁ እኮ የዛሬ 30 አመት ቀለበት ገዛልሻለሁ ብለ ቃል ከገባ ቀኑን 30 አመት ሲደርስ የታል ቀለበቱ የምትልህ ነች ሴት ልጅ አትረሳ ጣብካ አንተ ረስተዋል ትምላለህ አላልኩም ብለ ምክንያቱም ኦሬዲ በወቅቱ ለመገላገል የሆነ ነገር ብላል ትምላለህ አላልኩም ትላለህ አጣውቆም ረስተዋል እሷ ግን ቀኗን ቦታውን ታስታውስና በዚህ ቀን በዚህ ሰዓት እንደዚህ ብለኛል ዛሬ ነው 30ኛው አመት ትላለች። ስለዚህ ተጠንቀቅ። ቃል ከመግባት በፊት ሁሉ ጊዜ አስብ ላደርገው የምችለው ነገር ነው ወይ ግባ ቃል የማትችለውን ቃል አትግባ ምክንያቱም አይረሱም ልጅ ይረሳል። ልጅ ነገ ያረግልሃለው ካልከ ነገ ሌላ ነገር ከተጠመደ ረስቶታል የለም ሴት አትረሳም። ስትወጣ ከቤት መመለሻውን አስባ ነው የምትወጣው። መመለሻውን እንኳን እንዴት እንደምትመለስ አስባ የምትወጣ ነው ሴት። አንተ ከቤት ከወጣው ነው የምትለው። አንድ ወዳጄ የነገረኝን ልንገራችሁ እንደው ተጨቃጭቃ ብላ እኔ በቃ ልውጣ በቃ ሄዳለሁ አለችው። አረ ባክሽ ተይ ነው አልሄድም ስጠኝ የትራንስፖርቴሽን አልሰጥም ስጠኝ አለች። በቃ እንቺ ብሎ ሰጣት የመድረሻ ቤተሰቦቿ ጋር የምትደርስበት። ይሄ ምንድን ነው አለችው። ትራንስፖርቴሽን አላልሽም መመለሻውስ አለችው። የመውጫዋን ብቻ ሳይሆን የምትመለስበትም ነው የምታስበው እሷ። አንተ መውጣቷን ብቻ ነው የምታስበው ልሂድ የምትለውን ብቻ ነው የወሰድከው። እሷ ግን መውጣቷን ለምናልባት ለሪሊፍ ነው። መሄጃ ሲሰጣት መመለሻውስ ይሄ ምን ያደርግልኛል ስትለው ዴሊ ሂድ አይደለም ያልሽው መመለሻውስ። ይሄ ነው የሴቶች አስተሳሰብ። እንደኛ እንደዚህ ብቻ አይደለም። ነብዩ አለይሂ ሰላም ሴቶች ከጎን አጥንት ነው የተፈጠሩት። የሴትን ሳይኮሎጂ ማወቅ ትዳርን ያስቀጥላል። ከጎን አጥንት ነው የተፈጠሩት። የጎን አጥንት ጠማማ ነው እንደዚህ የጠመመ ነው። ይሄንን የጎን አጥንት ላስተካክለው ካልክ ምንድነው የሚሆነው አሉ ይሰበራል። ስለዚህ እንደዚሁ እንደጠመመ ተጠቀመው ነው ያሉት። አንዳንድ ሰዎች ይሄንን አገላለጽ አቢዩዝ ያረጉታል። በምንድነው አቢዩዝ የሚያረጉት? ሴቶች ጠማማ ናቸው ወደሚለው ነው የሚወስዱት። ያ ሰው አስተሳሰቡ የጠመመ ነው ይሄንን የሚለው። ሴቶች ጠማማ ናቸው የሚለው ሰውየው ራሱ አስተሳሰቡ የጠመመ ነው። የጎን አጥንት እኮ መጥመሙ ጥቅም አለው እኮ። የጎን አጥንት ባይጠምና እንደ ሴት ጡት ቀጥ ቢል ተቀስፈህ እኮ የምትቀረው ልብህ እኮ ፊት ለፊት ነው የሚታየው። ሳምባ ተጋለጠ እኮ አንድ ቢላዋ ብትወረውር ቀጥታ ገብታ ልብህን ነው የምትገባው።
በአንድ ቢላዋ ሳምባህን ይበደዋል እኮ አንድ ሰው እንደዚህ እንደ ሴት ጡት ቀጥቃለ የጎና ጥንት ይሄ ክፍተት ነው ፊት ለፊት ያለው መጥመሙ ሳምባህን የህይወት እስትንፋስህን ልብህን ከቆመ ህይወት የሚቆመውን እነዚህን ሁለቱን አካላቶች ቀስፎ የያዘ የተከላከለ ጋሻ መከታ ነው መጥመሙ መጥመሙ መከታ ሆነ ስለዚህ የሴት ልጅ በዛ አይነት ሁኔታ አስተሳሰቧ መሆን ትዳርን ይጠቅማል ቤትን ይጠቅማል እንዳንተ ቀጥ ያለ አስተሳሰብ ቢኖራት ያ ትዳር አይቀጥልም ምሳሌ ሰጣለሁ በቃ እስቲ ከልጆች ጣጣ ዛሬ ለሁለት ቀን ለሶስት ቀን እንውጣ እኔና አንቺ ብቻ ልጆች አድገዋል ትንንሾቹም ትልልቆቹ ይጠብቋቸዋል እስቲ ትንሽ ዘና እንበል ብለህ ይዘህ ውጣ ባለቤትህን አንተ ከወጣህበት ጊዜ ጀምሮ እስክትመለስ አንድ ጊዜ አትደውልም ቤት አንድ ጊዜ እሷ ግን ተኝታችኋል ወይ በልታችኋል ወይ ከመተኛት በፊት ሽንት ቤት ሄደሃል ወይ ጥርስህን ብሩሽ አደረክ ወይ እዚህ ካንተ ጋር ሆና ማኔጅ ታደርጋለች ቤት ውስጥ ያለውን ሁላ በሩን ዘግታችኋል ወይ ይሄንን ባንታ አስተሳሰብ እንደኔ እንደወንዱ ብናስበው ምንድነው እዚህ ድረስ መጣን ደሞ አሁንም ትደውያለሽ አይ ቆይ አንድ ጊዜ ለሁለት ደቂቃ ነው ምንም ችግር የለም ይያለች አንተንም ይያባበለች እዚህ ቁጭ ብላ ቤቷን ማኔጅ ታደርጋለች ጣማማ ምትላት በዛ አይነት ሁኔታ ስለተፈጠሩ ነው ምክንያቱም ከለላ ነች ጣባቂ ነች ለቤቷ miles and miles ኢትዮጵያ ሆና እዚህ ልጆቿ ምን እንደበሉ ምን እንደጠጡ የምታውቅ ነች እናት ሴት ልጅ አንተ ግን ሁለት ማይል ርቀ ምን እንደበሉ አታውቅም ልጆች ለዚህ ጣማማ ነች አትበል ያ በዛ አይነት ሁኔታ መፈጠራቸው ለትዳሩ አስፈላጊ ስለሆነ ነው ለዚህ ይሄንን ማመንና እንደጸጋ መውሰድ ያስፈልገናል በአጠቃላይ ለመደምደም ትዳር ውስጥ ችግሮቻችንን እንድንቀርፍ ከሚጠቅሙን ቁልፍ ነገሮች ውስጥ የተወሰኑትን ኢንሻአላህ እጠቅሳለሁ አንደኛ መረጋጋት ቁጡ አለመሆን አለመናደድ ነብዩ አለይሂ ሰላቱ ወሰለም አንድ ሰው መጥቶ ሲጠይቃቸው ምከሩኝ አላቸው አትናደዳሉት ድገሙኝ ሌላ ምክር አሉት አትናደዳሉት ድገሙኝ ደሞ ሌላ ምክር አትናደዳሉት ሲጀመርም ሲጨረስም አትናደድ አንቺም እንደዚሁ አትናደጂ የችግሮች ሁላ መነሻ ንዴት ነው ለዚህ ይሄንን በተለይ የንዴት ባህሪ ያለን ሰዎች ከወንዶችም ከሴቶች በሽታ መሆኑን አውቀን ልንማር ይገባል ልንታከም ይገባል ይሄንን በሽታ እርጋታን እና አለመናደድን ግንፍልተኝነትን ማስወገድ በምንም መስፈርት አይጠቅምም ጉዳት ነው እንጂ ንዴት የሚያመጣው ነገር የለም በጤንነትም ፕሬሸር ነው የሚጨምርብህ ሱካር በሽታ ላይ ነው የሚጥለህ አይጠቅምሽም ትዳር ነው የሚያፈርሰው ስለዚህ ንዴትን ጠቅለል አርጋችሁ የጋርቤጅ ላይ ከምትጥሏቸው ቃዎች ጋር ወርወር አርጓት እዛ ውስጥ ዱአም አርጉ አላህ እንዲያነሳላችሁ ሌላው ግንኙነትን ማጠናከር ነው እንደምንሽ ምናምን ሁለት ሶስት ቀን አይደለም አመት ተኮራርፎ የሚኖሩ ሰዎች አሉ ኩርፊያን ማንሳት ማውራት መነጋገር መቻል ሌላው
የሌላኛውን ሐሳብ ለመረዳት መሞከር በትዳር ውስጥ እስቲ ምንድን ነው የሚለው? ምን ለማለት ፈልጉስ? ምን ለማ እስቲ ልድማ ለዛሬ ሷን ልስማት እስቲ እሷኩም ቁም ነገር የላትም አትበል እስቲ ዛሬ የላትም ታውቃለህ ራስን አሳምናል ቁም ነገር የላትም ብለ እስቲ ዛሬ እኔ እስቲ ላዳምጣት እስቲ ብለ ስማ እሱ ቁም ነገር የለው ምንም ነገር የምትይው ሴት ደግሞ እንደዚሁ እስቲ ዛሬ ልስማው እስቲ እንዴት ነው አስተሳሰቡ የሚለውን ነገር ሌላውን ለመስማት ለማዳመጥ ብቻም ሳይሆን ደግሞ አንደርስታንድ ለማድረግ እንዴት ነው የሚያስቡ የሰው አስተሳሰቡ ምንድነው ብሎ ማድረግ ሌላም ደግሞ ይሄ መፍትሄ ነው መፍትሄ ነው። ሌላው ነገሮችን ቀለል አርጎ ማለፍ አለማካበድ يسروا ولا تعسروا قالوا النبي عليه الصلاه والسلام نغروچن غرارغو اتاكابدو غر ستارغو الله غر يارغلاچوال ستاكابدو ياكابدباچوال ስለዚ قلل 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 بتچاله متن چغروچون لمشش قلل لمادرغ فغغ بولو مالف قلل بولو ماسالف گومبنس بولو ما سمبليت معناتنو سمبليت طنكارانيچ غزوفو ተካለው የባህር ዛፍ ይልቅ ሰንበሌት ረጅም እድሜ ተኖራለች። የባህር ዛፍ አውሎ ንፋስ ሲመጣ ፍንግል አርጎት ድብ ያርጓል። ምክንያቱም አልነቃነቅም ብሎ ዛሙጭጭ ሲል ወይ ትልቅ ጎርፍ ሲመጣ ከመሰረቱ ነቅሎት አንከባሉ ይዞት ይሄዳል። ሰንበሌት ግን አውሎ ንፋስም ስትመጣ ትተኛለች። አውሎ ንፋሱ ሲሄድ ትቆማለች። እንደዚሁም ጎርፍ ሲመጣ ትተኛለች። ጎርፉ ሲያልፍ ትቆማለች ሰንበሌጥ። ስለዚህ ነገሮችን ማሳለፍ ረጅም እድሜ እንድንኖር ያደርገናልና የሰንበሌጥን ፍልስፍና እንያዝ ያጥሩ ነው። ሌላው ሊቀረፍ የሚችል ሊስተካከል በሚችል ችግር ላይ ማተኮር። አንዳንድ ችግሮች የማይቀረፉ አሉ። ያንን ልቀረፍ ካልከ አንተ ተቀርፈህ የምትወጣበት ሁኔታ ይኖራል። ስለዚህ ራስህ ተቀርፈህ ከምትወጣ ችግሩን ቀርፋለሁ ብለህ የማይቀረፉ ችግሮችን ጊዜ ይቀርፋቸዋል። የሚቀረፉ ችግሮች ላይ ማተኮር ይሄም ትዳር ቀጣይነት እንዲኖር ያደርጋል ማለት ነው። የመጨረሻው ይሄንን ሁሉ አድርገን ችግሮቻችን ካልተቀረፉ ወደ ባለሙያ መሄድ ነው። فاسألوا أهل الذكر إن كنتم لا تعلمون إلى الله سبحانه وتعالى የውቀት ባለቤቶችን ጠይቁ የማታውቁ ከሆነ። ስለዚህ ወደ አዋቂዎች መሄድና የዚህ አይነት ችግር አጋጥሞናል እንዴት ይሄን ችግር እንፈታለን ብሎ ካውንስሊንግ መጠየቅ ነው። الله سبحانه وتعالى ትዳራችንን ሰላማዊ ኸይረኛ ትዳር ያላህን ውዴታ መናገኝበት ትዳር አላህ ያድርግልን። አመል ያለበትንም ባል አላህ አመሉን አስተካክሎ ያላህ ወዳጅ ለቤተሰቡ አሳቢ አላህ ያድርገው። እንደዚሁ ያመጸችውን ምስት አላህ Subhanahu Ta'ala ከአመጻ መልሶ ወደ አቁላ መልሶ ለትዳራ መትቆም ለትዳራ መሳስ አላህ ያርጋት። ያስቸገሩ ልጆች ያላቸው እንደዚሁ አላህ Subhanahu Ta'ala ነፍሳቸውን እንዲያውቁ ወደ አቅላቸው እንዲመለሳቸው እናት አባታቸውን የሚያከብሩ አላህን የሚወዱ ልጆች አላህ ያርግላቸው። በትዳር ውስጥ ልጆችን የሚያጡ አላህ ጥሩ ጥሩ ልጆች አላህ ይስጣቸው። አላህ Subhanahu Ta'ala በትዳር ውስጥ ሰላም ያጡ አላህ ሰላም ይስጣቸው። አላህ ሰላም ይስጠን ለሁላችንም የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ والسلام عليكم ورحمة الله وبركاته. تولد تولد متكاتن يهي تدار دمو سوو چرس برس يمي تكاكو بت على في سلوهن يسو لج بمدر لايه يوت يمي كتل بت بيچن يامن